ስጥልን አድማጭ ተመልካቾቻችን ሁሌ ዳጉ በኢሳ ቴሌቪዥን ሳምንታዊ ፕሮግራማችን እነሆ ጀምሯል ሳምንታዊ ፕሮግራማችን ሁሌ ዳጉ ብለን ሰይመነዋል ይሄ ዝግጅት ለመጀመሪያ ጊዜ ዛሬ ወደ እናንተ መደበኛ ዝግጅቶቹን ይዞ ቀርቧል ማለት ነው ሁሌ ዳጉ ለምን ተባለ እንዴት ተባለ ምንን ነው የመጣው? እስኪ በዝርዝር እናንሳው እንግዲህ ዳጉ የሚለውን መሰረታዊ ቃል ስንወስደው ዳጉ በአፋር ማህበረሰብ የመረጃ መለዋወጫ መንገድ እንዲህ እንደ ዛሬው ቴክኖሎጂው ባልዘመነበት ዘመን ጭምር ዛሬም ድረስ ማህበረሰቡ ከቦታ ቦታ ሲዘዋወር መረጃ እየተቀባበለ የሚያልፍበት ባህላዊ የመረጃ መለዋወጫ መንገድ ነው እና እኛም ዳጉ የሚለውን ከአፋር ሀገርኛ ከሆነው ከባህላችን ውርስ ወስደን የፕሮግራማችንን ርዕስ ዳጉ ለማለት ወደናል። ሁሌ ዳጉ ያለበት ምክንያትም እንግዲህ ከጀርባ እንደሚያዩት ተመልካቾቻችን ሁልጊዜም ስለ አካል ጉዳትና ጉዳተኝነት ጉዳይ እንድንነጋገር በማሰብ ዳጉ ብለነዋል አፋሮች እንግዲህ በቦታውና በሁኔታው አጋጣሚ የተፈጠሩትን አዳዲስ ነገሮች ኩነቶች ና ድርጊቶች እለት ከእለት በህይወታቸው ውስጥ የሚለዋወጡት መረጃ ዳጉ ብለው ይጠሩታል ና ዳጉ አድርጌ ልምጣ ብለው ነው በየቀኑ ነው ይሄ ነገር የሚሆነው እና እኛም የአካል ጉዳትና ጉዳተኝነት ጉዳይ እንደምታውቀው በቂ የሆነ የመረጃ ተደራሽነት አለ ብለን እናምንም ከዛም ባለፈ ደግሞ የኔ ጉዳይ ነው የእያንዳንዳችን ጉዳይ ነው ብለን በዚህ ጉዳይ ላይ ሀሳብ ለመለዋወጥ ያስችለናል ብለን ይህንን ቃል ተወሰን በተግባር ወደ አካል ጉዳትና ጉዳተኝነት ሀሳቦች ላይ አምጥተነዋል ማለት ነው መልካም ዳጉ ጥንተ ባህላዊ ስርዓት ነው የአፋር ማህበረሰብ መረጃ መለዋወጫ አንደኛው መንገድ ነው ካልን ዘንድ እኛም ፕሮግራማችንን ሁሌ ዳጉ ብለን ስንሰይም ሁሌ ዳጉ አላማ አለው ፕሮግራማችን የተነሳንበት መሰረታዊ አላማ አለው ዋና አላማ ብለን ያሰብ ነው በመላ ማህበረሰብ ውስጥ ስለ አካል ጉዳትና ጉዳተኝነት ጉዳይ አወንታዊ ግንዛቤ መፍጠር ዋና ዓላማ አድርገናል ዝርዝር ዓላማዎችም አሉት የተወሰኑትን መጠቃቀስ እንችላለን አሁ እንግዲህ ዋና ዓላማችን የሚይዘው አንኳር ነው እና ብዙ ሀሳቦችን በአንድ አረፍተ ነገር ለማጠቃደል የሞከርንበት ነው ይሄ አላማ ማነው ነው ግንዛቤ የሚፈጥረው ማንነውስ የሚፈጠርለት የሚለውን ጥያቄ አብሮ ይዞ ይመጣል ማለት ነው እና ዳጉ እስከሆነ ድረስ አድማጭ ተመልካቾቻችን ለእኛ እኛ ደግሞ ለአድማጭ ተመልካቾች የምናደርሰው እንደ ድልድይ ሆኖ የኢሳት ቴሌቪዥን ቴሌቪዥንም ይሄንን አገልግሎት ተደራሽ ለማድረግ አንዱን ድርሻውን የሚወጣ ይሆናል ማለት ነው ከዝርዝር አላማዎቻችን መካከል የተወሰኑትን እንደ በወፈረር ነካክተናቸው ወደ ቀጣዩ ርዕሰ ጉዳያችንን ናምራ እንግዲህ በመሰረታዊነት የአካል ጉዳት ጉዳይ ቀደም ሲል እንዳልነው ይበልጥ አሁን ካለበት የመረጃ ልውውጥ የመረጃ ግኝት በተሻለ ትኩረት አግኝቶ አወንታዊ የሆነ ግንዛቤ መፍጠር የሚቻልበት ስራ መስራት ነው አንዱ አላማችን ሌላው ደግሞ አካል ጉዳተኞች በተለያየ የሙያ መስክ ተሰማርተው መስራት እንደሚችሉ ከራሳቸው አልፎ ሌሎችን መደገፍ ማገዝ መርዳት የሚችሉ መሆኑን ማሳየት አንዱ ዓላማ አድርገነዋል ከዛ ባሻገር ደግሞ በሁሉም እንቅስቃሴዎቻችን በልማትም በፖለቲካውም በማህበራዊም የአካል ጉዳተኞች ጉዳይ ተካታች ሆኖ ሚኒስትሪም የምንለው ወይም በሁሉም ተቋማት በሁሉም ከባባዊ ሁኔታዎች ተካታች ሆኖ የአካል ጉዳይ እንዲሰራበት የማድረግ አንዱ አላማችን ነው መሻሻል ያለባቸው ጉዳዮች ደግሞ እየዳሰስን እየነቀስን እያነሳን መፍትሄዎቻቸውን ጭምር ማምጣት የሚመለከታቸውን ተቋማት የሚመለከታቸውን የመንግስትም የግልም ተቋማት አመራሮችን ጭምር በመጋበዝ ለጥያቄዎች መፍትሄ የምናበጅበት ፕሮግራምም ይሆናል ሌላው ደግሞ ወቅታዊ ጉዳዮችን እናነሳለን ለምሳሌ አሁን ያለንበት ወቅት ኮቪድ ያለበት ኮሮና ተህዋሲ የምንለው አለምን ያስጨነቀው ጉዳይ ያለበት ነው እና ኮሮና ተህዋሲ ከአካል ጉዳት ጉዳይ ጋር እንዴት ይያያዛል የሚለውንም በስፋት እናነሳለን ማለት ነው ሌላም ለምሳሌ ምርጫ ሲመጣ በዚህ ሀገር ላይ ምርጫን ከአካል ጉዳት ጋር በማያያዝ ሌላም ጉዳይ ሲመጣ እያያያዝን የምናነሳበት ይሆናል ማለት ነው የልምድ ሹም ሌላው የዚህ ፕሮግራም አንዱ አላማችን ነው ልምዳቸውን ተሞክሯቸውን ስኬት ላይ የደረሱ አካል ጉዳተኞችን በመጋበዝ ከነሱ ተሞክሮ ሌሎች እንዲማሩ የምናደርግበት አካል ጉዳተኛው ብቻ ሳይሆን ጉዳት አልባው ማህበረሰብም እንዲማርበት እንፈልጋለን ከዚህ ፕሮግራም እና አንዱ የምናቀርበው ና አላማ ብለን የተነሳንበትም ይሄ ነው እንግዲህ የአካል ጉዳትና ጉዳተኝነትን ጉዳይ ስናነሳ እንዲሁ በመረጃ መልክ ብቻ ሰተን ማለፍ እንደሌለብን የሚያሳዩ የተለያዩ የቁጥር ማስረጃዎች ና መረጃዎች ይኖራሉ ከነዚህ መካከል በአለም አቀፍ ደረጃ ጥናቱ ተካሂዶ 176 የሚሆነው ከኢትዮጵያ ህዝብ ውስጥ አካል ጉዳተኛ ነው ተብሎ በይፋ ይሄ መረጃ ወጥቷል 176 የሚሆነው አካል ጉዳተኛ ከሆነ ይህንን የማህበረሰብ ክፍል ሙሉ በሙሉ ከአገልግሎት ውጪ ተደርጎ የሚሰጡ የትኞቹም እንግዲህ የትምህርት ተደራሽነትን ብታስበው የጤና የኢኮኖሚ ፖለቲካዊ ማህበራዊ እነዚህ ሁሉ ጉዳዮች ይሄ ፐርሰንት ከማህበረሰቡ ላይ ከተነሳ ጎድሎ ነው ማለት ነው ስለዚህ ሙሉ ለማድረግ ይህንን ማህበረሰብ አቅፎ ይህን ማህበረሰብ በማከልና ባካተተ ሁኔታ ፕሮግራሞቹም የሚሰሩትም ስራዎች ፖሊሲዎቹ ሁሉ ነገር ያካተተ መሆን መቻል አለበት በማለት ይህንን ዝግጅት አዘጋጅተነዋል ማለት ነው እንግዲህ ስለ ቁጥር ካነሳን ኔ ያለም 176 የሚሉት የአይኤሎ እንዲሁም የደብች ጥናቶች ይላሉ ኢትዮጵያ ውስጥ 176 ይላሉ ሌሎች በማደግ ላይ ባሉ ሀገራት ግን እስከ 20 በመቶ ከጠቅላላ ህዝብ ውስጥ በአንድም ይሁን በሌላ መልኩ የአካል ጉዳት ያለበት ማህበረሰብ ነው ተብሎ ነው የሚታሰበውእና እንግዲህ እስከ 2 በመቶ ይሄዳል አሁን የኢትዮጵያ ህዝብ ቁጥር ከ110 ሚሊዮን በላይ ነው ይባላል እና ይህን ቁጥር ወደ አነሳ ነው አሃዝ ስንለውጠው ከ19 ሚሊዮን በላይ ይሆናል ይህን አለማመንም ማመንም እንግዲህ የየግል እይታችን ሆኖ ግን በየቤታችን በየጎረቤታችን በቤተሰቦቻችን ዙሪያ ያለውን ሁኔታ ስናስተውል ግን የእውነት ቁጥሩ ቀላል አደለም እና አንድም ሰው ይሁን ኢትዮጵያ ውስጥ ባለው ነገር እኩል ተሳታፊ እኩል ተጠቃሚ መሆን እንዳለበት እናምናለን እና ሁሌዳጉ ፕሮግራማችን እንግዲህ በየሳምንቱ ቀደም ሲል ያነሳሳናቸውን ነገሮች ይዞ ይመጣል እንደ ግብ ያስቀመጥነው ነገር አለ እንግዲህ በአካል ጉዳት ዙሪያ ማህበረሰባዊ ለውጥና እድገት መጥቶ የአካል ጉዳት ጉዳይ በማህበራዊም በኢኮኖሚም በፖለቲካም እንደው በአጠቃላይም ልማታዊ እንቅስቃሴዎቻችን ላይ ሁሉ ተካታች ሆኖ ማየት ተካታች እንዲሆን ማስቻል የሚለውን ግብ ይዘን ነው እየሰራን ያለ ነው እንግዲህ የአካል ጉዳት ጉዳይ የሰብአዊ መብት የልማት ጉዳይ ከሆነ ቆይቷል ሌላው አለም ላይ እኛ ገርም በርካታ ህጎች በርካታ አዋጆች በርካታ ነገሮች ወጥተዋል እንግዲህ ሌሎች እንቅስቃሴዎቻችን ላይ ሁሉ እንደሚባለው ጥሩ ህግ አለን ጥሩ ፖሊሲ አለን አፈፃፀም ላይ እንላለን ብዙ ጊዜ እና እዚህ ላይም ስንመጣ አፈጻጸሙ ላይ ገና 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 አልጀመርንም ወደሚለው ብንሄድ ይሻለናል ና አሉ ጅምር ስራዎች አሉ ጥሩ ጥሩ ነገሮች አሉ ጥሩ ጥሩ አስተሳሰቦች እየመጡ ነው እይታው ብዙ ነው መልካም ነገሮችን እያየን ነው ግን ተጠናክሮ በምንፈልገው ፍጥነት እየመጣ ነው ወይ ስንል መስራት አለብን አሁን እንግዲህ ዘመን ይሄን የምናነሳቸውን ሀሳቦች እንደው ጠንከር ብለው ከተነሱም አይቀር እንደው በጽልመት እንዳልሆነ አድማጭ ተመልካቾቻችን እንዲረዱልን እንፈልጋለን ምክንያቱም የሚሞከሩ ሙከራዎች አሉ ጅምሮች አሉ እነሱን በማበረታታት በተለይም ደግሞ ቀደምት የነበሩ አባት አያቶቻችንን ጨምሮ የነበራቸውን እሴት የሚጠቀሙበት መንገድ ባህላችን መከባበራችን አንዱ ላንዱ ደራሽ መሆኑን እንዳለ በጎ ሴታችንን ተጠቅመን እስቲ ደግሞ በተሻለ መንገድ የአካል ጉዳተኞችን ተካታችነት እናረጋግጥ ብለን ስናስብ የሚገርምህ አሁን ባለው ተጨባጭ ሁኔታ በየቀኑ የአካል ጉዳተኞች ቁጥር እየጨመረ ነው የሚሄደው በቀላሉ ማየት የምንችለው እንደው መዲናችን አዲስ አበባ ላይ የትራፊክ አደጋውን እንኳን ስታስብ በየቀኑ የምንሰማቸው ዘገባዎች በጣም አስደንጋጮች ናቸው እና ስንት አካል ጉዳተኛ ተፈጠረ ዛሬ ብታስብ በተላላፊ ባልሆኑ በሽታዎች በትራፊክ አደጋ በተለያዩ ተፈጥሯዊ ና ሰው ሰራሽ አደጋዎች የሚፈጠሩትን የአካል ጉዳቶች መቁጠር ነው እና ይሄ ቁጥር በዚህ ብቻ የቆመ አይደለም እንግዲህ ይሄ ጥናት ከተደረገም ዋንላ ደር ብሏል ከዛ በኋላ የነበረው አብዴት የሆነ ጥናት አለ ወይ ብለን ስናስብ እስካሁን ድረስን ሁን በእኔ እይታ እስካሁን ያየውት ነገር የለም ግን ቁጥሩ ቢሰላኝ አገር ይሄ ብቻ ሁሉ ላይሆን ይችላል ማለት ነው ይህንን የማህበረሰብ ክፍል እንደው ያለህበት ተቀመጥ ብሎ ልማትን አረጋገጥኩ ብሎ ማንሳት ይቻላል ወይ ከዛ በላይ ደግሞ ማንም አካል ጉዳተኛ እንደማይሆን ቃል የተገባለት የለም እና በሆነ አጋጣሚ በሆነ ቅጽበት ከአካል ጉዳት አልባነት ወደ አካል ጉዳተኝነት የምንሸጋገርባቸው ሁኔታዎች በተለይ አሁን ባለንበት ዘመን በጣም ብዙ ናቸው እና ሰው ለእኔ ብሎ መስራት መቻል አለበት አንተ እንግዲህ ዛሬ የሚታይ አካል ጉዳት ለጊዜው የለህም ከሆነ ጊዜ በኋላ ግን ምን ሊፈጠር እንደሚችል አንተም አታውቅም አይበለውና ከሆነ በኋላ ግን ሰዎች ጭለማ ውስጥ እንደገቡ እራሳቸውን የሚያስቡት በጣም ተስፋ በሌለው ስሜት ውስጥ መሆን መቻል የለበትም ሁሉ ነገር ዝግጁ ከሆነ ግንዛቤው በስፋት ካለ እንደሚታወቀው ብዙ ምሁራን እንደሚሉት በዚህ ጉዳይ ላይ ብዙ ጥናት ያደረጉ አካል ጉዳተኞችን በማህበራዊ በኢኮኖሚ ና በጤና እንዲሁም በፖለቲካዊ ተሳትፏቸው ብቁ አለማድረግ ነው እንጂ ጉዳት የሚሆነው አካል ጉዳቱ በራሱ የሚያመጣው ችግር አይደለም አካል ጉዳተኞችን በጣም የከፋ ህይወት ውስጥ ኖሩ ብለን እንድንናገር የሚያደርገን ይላሉ ስለዚህ ይህንን ችግር እኔም አንተን ባለንበት ዘመን ነው እየቀረፍን መሄድ የምንችለው እና በእርግጠኝነት የኢሳት አድማጭ ተመልካቾችም እዚህ ላይ ሀሳብ ሊሰጡበት ይችላሉ እና በየቀኑ የምናየውም አጋጣሚ ይህንን የሚያሳየ ነው ማለት ነው እውነት ነው እንዳውም አንዳንድ ሰዎች ሲናገሩ አካል ጉዳትን በኪሴ ይዞ ነው ይላሉ ቅጽበት ነው አናቀው ዋስትና የለንም እና ወደ ሚዲያው ስንመጣ እንግዲህ ትላልቅ የመንግስት ሚዲያዎችን ጨምሮ በጣም ብዙ አመት ያስቆጠሩ የመንግስት ሚዲያዎቻችንን ጨምሮ መንግስት በጀት መድቦላቸው የሚሰሩ ሚዲያዎችን ጨምሮ አሁን በርከት እያሉ የመጡ የግል ሚዲያዎችንም ጨምረን ስናይ የአካል ጉዳትን ጉዳይ ምን ያህሉ ሚዲያ እየሰራበት ነው በተለይ ቴሌቪዥን ስንመጣ ወደ ቴሌቪዥኑ ስንመጣ ያው አስደንጋጭ ነው ብዙ ቴሌቪዥን ፕሮግራሞች ላይ አናይም የአካል ጉዳትን ጉዳይ ፕሮግራም አድርጎ ራሱ ጣቢያው አስቦበት ልክ ሌሎችን ፕሮግራሞች ቀርጾ እንደሚሰራው ይሄ ሰፊ ቁጥር ያለው ማህበረሰብ ነው ይሄ ማህበራዊ ጉዳይ ነው ይሄ ያገባኛል ይመለከተኛል ብሎ የሚሰራ ቴሌቪዥን ጣቢያ እንግዲህ እስካሁን እያስተዋል አደለም አልፎ አልፎ የሆነ ጊዜ ብቅ ይላሉ ተመልሰው ይጠፋሉ እና ሬዲዮ ላይ ይሻላል እሱም ቢሆን ዘመን አሁን ባለው ተጨባጭ ሁኔታ እኛ ገር ያሉት የመገናኛ ብዙሀንን በሁለት ከፍለን ብናያቸው እንግዲህ የህትመትና የኤሌክትሮኒክስ ሚዲያ ብለን በምንጠራቸው መካከል ያለውን ትልልቅ የሆኑ ክፍተቶችን ማየት እንችላለን ለምሳሌ እስቲ የህትመት ውጤቶች ላይ እና የምታያቸው የቀን በቀን እይታ ከሆነ የሚታተሙ ጋዜጦች ምን ያህል የአካል ጉዳትን ጉዳይ ይዘው ይወጣሉ መጽሔቶች፣ በራሪ ወረቀቶች ሌሎችም ማለት ነው እነሱን ስታይ ተደራሽነታቸው በጣም በጣም አናሳ ነው ከኖሩ ማለት ነው እነዛ ውስጥ ያለ ሌላው የኤሌክትሮኒክስ ሚዲያን በሁለት እንኳን ከፍለን ብናየው በሬዲዮ ና በቴሌቪዥን ፕሮግራም ብትል የተወሰኑ ግለሰቦች ግለሰቦች በራሳቸው ጥረት የተለያዩ የማስታወቂያ ድርጅቶችን ከፍተው የሬዲዮ ፕሮግራም እየሰሩ የሚገኙ ጥቂት ጋዜጠኞች እናውቃለን ከዛ ባለፈ በቴሌቪዥን ፕሮግራም እንደው ብልጭ ብለው ጥፍት የሚሉ ብልጭ ብለው ጥፍት የሚሉ ከተለያየ ችግር አንጻር እየተቋረጡ የሚቀሩ ናቸው እና ግለሰቦቹም የጀመሩት ተስፋ ቆርጠው የሚወጡ አንዳንድ ጊዜም ተገደው የሚወጡ ብዙሀን ናቸው ማለት ነው በግልና በመንግስት ደረጃ የተቋቋሙ መገናኛ ብዙሀንን የቴሌቪዥን ጣቢያዎች እና የሬዲዮ ጣቢያዎችን ብታይ ይሁነ ብለው ለአካል ጉዳትና ጉዳተኝነ ጉዳይ የሚሰጡ የአየር ሰዓቶች ካሉ በጣም ጥቂቶች ናቸው አብዛኞቹ ግን ጭራሽ አይኖራቸውም ማለት ነው አው እንዳልነው ራሳቸው ሚዲያዎቹ ብቻ ሳይሆን ተባባሪ አካላትም አንዳንዴ አካል ጉዳትና ጉዳተኝነት ላይ ፕሮግራም እንስራ ብለው ይሄዳሉ ወደ ሚዲያዎች ነገር ግን የሚቆዩት ጥቂት ጊዜ ነው ብዙ ሚዲያዎች ላይ ምክንያቱም ሚዲያዎች ስፖንሰር ይፈልጋሉ ገንዘብ ይፈልጋሉ ይሄ ጉዳይ ደግሞ የአካል ጉዳት ጉዳይ ደግሞ በንግዱ ማህበረሰብ ዘንድም በመንግስት ተቋማትም በተለያዩ አካላት ዘንድም ማህበረሰባዊ አስተሳሰቡ ገና ስለሆነ ይሄን መስራት ትርፍ እንደሚያመጣ ባለመገንዘብ እንደዚህ አይነት ፕሮግራሞችን ድጋፍ ለማድረግ ብዙዎቹ ይቸገራሉ በዚህ ምክንያትም ገንዘብ የሚፈልጉ የሚዲያ ተቋማት ፕሮግራሞቹን ስፖንሰር አድርገው በተባባሪነት የሚሰሩ ጋዜጠኞች ስፖንሰር ፈልገው ስለማያገኙ ለጣቢያውን ገንዘብ ማመንጨት ስለማይችሉ ከሚዲያ ሚዲያ ሲቀያየሩ ነው ብዙ ጊዜ ነት ያሳዝናልየሚሰጥበትም የሚሰጥበትም ሰዓት በጣም ገራሚ ነው የሚሆነው ለምሳሌ ሬዲዮ ፕሮግራሞችን እስቲ አሁን የአካል ጉዳትና ጉዳተኝነትን ጉዳይ መሰረት አድርገው የተነሱ የተለያዩ የሬዲዮ ፕሮግራሞች ይፈጠራሉ እነዚህ ሬዲዮ ፕሮግራሞች የሚተላለፉበትን ሰዓት ስታይ ብዙሀኑ የማይመርጡት ሰዓት ይሰጣቸዋል ማለት ነው እና የማይፈለጉ ሰዓታት ላይ እንዲሄዱ ይደረጋል ያ ማለት ምንድን ነው አድማጭ የለውም በቴሌቪዥንም ከሆነ ተመልካች የለውም ስለዚህ ክፍት በሆነ ሰዓት ላይ በዚህ ሰዓት ቢሄድ በቃ እምቢላለ ማለት ማለት ነው እዛ ሰዓት ላይ ትሰጠሃል ያም ሆኖ ግን ስፖንሰር እንድታመጣ ና ገንዘብ እንድታመጣ ትገደዳለ እንደምታውቀው ሀብቱ ጋር ስትሄድ ገንዘብ አላቸው ብለህ የምታስብበት ባለሀብቶች ጋር ስትሄድ ደግሞ ውይ የዚህ ጉዳይ እኮ ማን ያየዋል ብለሽ ነው እነዚህ አካል ጉዳተኞች ብለው ነው ሰው የሚጀምረው እና በመጀመሪያ አዝኖ ነው ከሰጠ የሚሰጥ እንደ ምጽዋትም ነው እንጂ አንዳንዴ ዝም ብሎ ከያዘው ገንዘብም ብዙ ልጆች ሲያጫውቱን ያው ሰምተሻል ስፖንሰር ደብዳቤ ይዘው እንግዲህ ትልልቅ የሚዲያ ባለሙያዎች ናቸው ጋዜጠኞች ናቸው ግን አንድ አካል ጉዳት ሊኖርባቸው ይችላል ልጆቹ እና ደብዳቤ ይዘው ስፖንሰር አድርጉን ድጋፍ አድርጉልን ልንዲ ፕሮግራም አለን ሲሉ ውጠት አድርገው ወይ 20 ብር ወይ ብር በቃ ግ ለም ይሁንህ ይሁንሽ ብሎ በዛው የመሸኘቱ ነገርም አለና ተመጽዋች የማየት ነገር አካል ጉዳተኛ የሆነ ሰው እንደው ከሚዲያ ወጣ ብለንምኮ ወደ ሆቴል ሲሄድ ክራንቺዞ ይዞ የሚገባ ግን በጣም ባለሀብት የሆነ ጋባዥም የሆነ ሰው ተባሮ ያቃል ከሆቴል ጋባዥ የሆነ ሰው የሚከፍል ራሱ ሆኖ ግን ወደኋላ መልሶት አልጠበቀው በኋላ የሬስቶራንቱ ባለቤት ነው መቶ ይቅርታ ጠይቆ ግን የሚጋብዘው ያሰው ነበር ማናችንም ጋ ያለው አብዛኛው ማህበረሰብ ጋ ያለው የግንዛቤ ክፍተት ነው እና ከዚህ በኋላ ይለወጣል ብለን እናስባለን እግዲህ ቀስ በቀስ በሂደት ወደ ዳጉ እንመለስ እና ወደ ኢሳት ቴሌቪዥን እንምጣ እንግዲህ ኢሳት ቴሌቪዥን ቀደም ሲል ከሀገር ውጭ ሆኖ ፖለቲካው ላይ የራሱን አስተዋጽኦ አሻራ ያሰረፈ ሚዲያ ነው አሁን ደግሞ ወደ አዲስ አበባ ከመጣ በኋላ በአዲስ መልክ ራሱን አደራጅቶ የህዝብ ሚዲያ ሆኖ ለማገልገል ቆርጦ ተነስቷል በዚህም በልዩ ትኩረት ለማንሳት ካሰባቸው ማህበራዊ ጉዳዮች መካከል የአካል ጉዳትና ጉዳተኝነት ጉዳይ አንዱ ነው ይመለከተኛል ማህበረሰቡን እኩል አገለግላለው ኢትዮጵያን እኩል አገለግላለው ካልኩኝ ይህንን ማህበራዊ ጉዳይ ማንሳት አለብኝ የአየር ሰዓት መስጠት አለብኝ ብሎ እኛንም ፕሮግራም እንድታዘጋጁ ብሎ የጋበዘን ኢሳት ነው እኛ ደብዳቤ ዘን መተን ሳይሆን የኢሳት ማኔጅመንት አባላት በተለይ አቶ አንዳርጋቸው ጽጌ በጣም የምናከብረው ሰው በአጋጣሚ እዚህ ኤሪያ ላይ እንደምንሰራ መረጃ ደርሶት ጋብዘውን ነው ኢሳት እንግዲህ ፕሮግራም እንድናዘጋጅ የመጣ ነውእና ኢሳትን በአጠቃላይ ማኔጅመንት አባላቱን እንደው ከልብ ማመስገን እንፈልጋለን እንግዲህ ዘመን እናንተ በዚህ በተለይ ሬዲዮ ፕሮግራሞችን በማዘጋጀት ረዘም ያሉ አመታትን ብናስቆጥርም እንኳን ይህንን የመገናኛ ብዙንን ተጠቅሞ የአካል ጉዳትና ጉዳተኝነት ጉዳይ መነሳት አለበት በሚል አስተሳሰብ የተነሳሱ በርካታ ፈርቀዳጅ አካል ጉዳተኞች አሉ ዛሬ ሚዲያው ላይ በብዛት አናያቸውም ግን ይሄ ጉዳይ መነሳት አለበት ብለው በድፍረት ወደ ሚዲያው ይዘው የመጡ አካል ጉዳተኛ በወቅቱ ወጣቶች የነበሩ ዛሬ እንደው ዳር ቁጭ ብለው የሚታዘቡ አሉ እና አስታዋሽ የሌላቸው ማለት ነው ወደፊት እንግዲህ እነዚህ ሰዎች ልምዳቸውን እንደሚያጋሩን ተስፋ እናደርጋለን ግን የኢሳት ዳይሬክተር ወደኛ መጥተው ይህንን ፕሮግራም እንድናዘጋጅ ሲጋብዙን እኛ አደለንም ወደ እነሱ የመጣ ነው እነሱ ነበሩ ወደኛ የመጡትና እና አዲስ ነገር ነው ያየ ነው አዲስ ተስፋ ነው እውነት ለመናገር ማለት ነው እና የሀገራችን መገናኛ ብዙሀን በህትመቱም በኤሌክትሮኒክሱም በማህበራዊ ድረገጾችም ላይ የሚሰሩ ሰዎች ይሄንን እንደ ታላቅ ተመክሮ ሊወስዱት ይችላሉ ብለን እናስባለን እና ምስጋናችን እጅግ የላቀ ነው ይሄ አዲስ ነገር ወደፊት እርግጠኛነን ያሉንን መገናኛ ብዙሀኖች በሙሉ የሚቆጣጠር ሀሳብ እንደሚሆን ተስፋ እናደርጋለን እኔ እንደውም በግልጽ ማንሳት ካለብንም በዚህ ፕሮግራም ምክንያት የሚመጣ ገንዘብ ካለ ወደ ኢሳት ቋት አንድም ሳንቲም እንዲገባ አንፈልግም ለአካል ጉዳተኞች ምቹ የሆነ ስቱዲዮ እስከ መገንባት ድረስ ራሱን የቻለ ተቋም ሆኖ ራሱን የቻለ ካሜራማን ኤዲቲንግ ባለሙያዎች የተለያዩ ባለሙያዎችን ያሟላ ዘላቂ የሆነ ፕሮግራም እንዲሆን ኢሳት እስካልተዘጋ ድረስ ገንዘብ አመጣ አላመጣም ተብሎ የማይታሰብ ፕሮግራም ነው ስለዚህም ኢሳት እስካለ የሚቀጥል ፕሮግራም የሚል ቃል ነው የተገባው እና ኢሳትን በድጋሚ እናመሰግናለን የአየር በነፃ በነፃን የፈቀደው እንደምታየት ስቱዲዮን በነፃ እንጠቀማለን ካሜራማኖችን የተለያዩ ባለሙያዎችን እንጠቀማለን ሁሉም ነገር እዚሁ በኢሳት የሚያልቅ ስራ ነው እኛ ሙያውን ብቻ ነው ይዘን የመጣ ነው ያው በድጋሚ ማመስገን ነው ሌላ ምንም ልል አንችልም ሁሌ ዳጉ በየሳምንቱ የ30 ደቂቃ አየር ጊዜ ይኖረዋል ሁለት ዝግጅቶችም አሉት አው ወደፊት ይሄ ሰዓት ሰፋ ብሎ የሚቀጥል ነው የሚሆነው እንግዲህ በሳምንት አንዴ ከመሆን ወደ ሁለቴም ወደ መሆን ሊሸጋገር የሚችልበት አጋጣሚ ይኖራል ይሄ ደግሞ በእሳት አድማጭና ተመልካቾች እጅ ላይ ነው ያለው እና የእነሱ ገዛ የእነሱ አብሮነት የሚገለጽበት ዝግጅት ከሆነ በእርግጠኝነት ሰዓቱንም ሰፋ እያደረግን የምንሄድ ነው የሚሆነው ማለት ነው ለጊዜው ግን ሁሌ ዳጎ ይዟቸው የመጣው ሁለት መሰናዶች አሉን ሁለቱም መሰናዶ ች ተራ በተራ ለማብራራት እንሞክራለን ግን አንደኛው ዳጉ መስታወት ይሰኛል ማለት ነው ዳጉ መስታወት ለምን ተባለ አው ዳጉ መስታወት እንግዲህ ስንለው መስታወት እንደምናየው የራሳችን ውበት ምናይበት ፊታችን ላይ ሰውነታችን ላይ ጉድፍ መኖሩን ምናይበት ጉድፋችንን ምንነቅስበት ምናስተውልበት ነውእና በአካል ጉዳት ጉዳይ ስንመጣም ብዙ የምናያቸው የምናስተውላቸው ጉዳዮች ይኖራሉ ስለዚህ ወቅታዊ የሆኑ ወሬዎችን ምናመጣበት ወደ ራሳችን ምንመልስበት ከዛ ውጭም ደግሞ በአካል ጉዳትና ጉዳተኝነት ዙሪያ ሰፊ የግንዛቤ ክፍተት አለ ብለን እናስባለን እና ያንን ክፍተት በመስታወት መልክ ለማህበረሰባችን የምናቀርበት እንዲማለን የሚል ሰው ራሱን እንዲያ የምናደርግበት ዝግጅቶች ይኖሩናል ከመንግስት አስፈጻሚ ተቋማት በኩል ያሉ ክፍተቶችን ይሄ ከህንፃ አዋጆች ጋር ሊሆን ይችላል ከተደራሽነት ጋር ከተለያየ መንገድ የምናያቸው ክፍተቶችን በመስታወት መልክ እናቀርብና የመንግስት አመራር ሆን ሌላው ሰራተኛም ሊሆን ይችላል ሁሉም ማህበረሰብ በመስታወት ራሱን የሚያይበት እንዲህ ብናደርግ እኮ እንዲህ ሆን ነበር እንዲህ መለውጥ እንችል ነበር ብሎ ራሱን እንዲ የምናደርግበት ፕሮግራም ዝግጅቶች ይኖሩታል ማለት ነው አዳዲስ ወቅታዊ ጉዳዮችንም ቀደም ሲል እንዳለው እንደ ኮቪድ አይነት ክስተቶች ሲያጋጥሙ ከአካል ጉዳት አንጻር መስታወት ሆኖ ምን መልክ አለው ምን ይመስላል የሚለውን ከአካል አንጻር ምንቃኝበትም ጭምር ነው የሚሆነው በልዩ ልዩ ኪነ ጥበባዊ ኩነቶችም የምናዋዛበት ዝግጅት ነው የሚሆነው መስታወት በጣም ቆንጆ እንደሚሆን ተስፋ እናደርጋለን እንግዲህ በጉጉት የምጠብቁት ዝግጅት ይሆናል ብለን ነው የምናስበው ሁለተኛው ዝግጅታችን የዳጉ ሌላው ገጽ ነው የሚሆነው ይሄ ፕሮግራም ይዞ የሚመጣው የዳጉ ሌላው ገጽ እንግዶች ናቸው ወደ መድረካችን የሚመጡት አብዛኛውን ጊዜ አካል ጉዳተኞች ናቸው እነዚህ አካል ጉዳተኞች በየትኛውም በተሰማሩበት መስክ ውጤታማ የሆኑ ወይም ስኬታማ የሆኑ አካል ጉዳተኞች የህይወት ገጽ የምንቃኝበት ነው ይሄ ህይወት ገጻቸው ብዙዎች ከሚያዩት ውጭ ያለው ወይም ሌላ ገጽ ከጀርባቸው ያሉ የህይወት ታሪካቸውን ነው የምንቃኘው ማለት ነው ዛሬ ስኬታማ ለመሆን መነሻቸው የት ነበር እንዴት መጡ አሁን ያሉበት ሁኔታ እንዴት ነው የሚለውን ከራሳቸው አንድ በት የምንሰማበት የእንግዳ ሰዓታችን ይሆናል ማለት ነው አዎ ባጭሩ የስኬት መሰላላቸውን እያንዳንዱ የመሰላል ረድፍ ላይ እየወጣን እናየዋለን ከየት ተነስተው የት ደረሱ ምንድን ነበረው ጣውረዳቸው ምን ነበረ ችግራቸው ያንን ችግር ለማለፍ ለመሻገር የመጡበት ሂደት የእነሱን ብርታት ጥንካሪያቸውን እንማርበታለን ማንኛውም ሰው የሰው ታሪክ ለመስማት ጆሮውም አይኑም ልቦናውም ቅርብ ነውእና እንዲህ አይነት ሰዎችን እናቀርባለን ይሄ ማለት ግን ሁሌም አንድ አይነት የአካል ጉዳት ያለባቸውን ሰዎች ብቻ ላናቀርብ እንችላለን መቸገር ወይም ውጣውረድ በአካል ጉዳተኞች ላይ ብቻ ያለ ነገር አይደለም ብዙ ሰዎች ብዙ ባለሀብቶች ሊሆን ይችላሉ ብዙ የተማሩ ሰዎች ሊሆን ይችላሉ ብዙ ጣውረዶችን አልፈው ከትንሽ ዩዋ መንደር ከዛ ከትንሽ ከሚባል የገንዘብ አቅም ተነስተው ብዙ ነገሮችን ተሻግረው ጥሩ ደረጃ የደረሱ ሰዎችንም ሌሎች አካል ጉዳተኞች ጭምር እንዲማሩ እናቀርብበትም ጭምር ይሆናል በሌላ መልኩ ደግሞ በአካል ጉዳት ዙሪያ ከፍ ያለ ሚና የተጫወቱ ሰዎችንም እና በዚህ ጉዳይ ላይ ጥሩ ተግባቦት የፈጠሩ ሰዎችንም ምናቀርብበት ከአካል ጉዳት ጋር ያላቸውን ግንኙነት ምናቀርብበትም ጭምር ነው የሰዎችን ስኬት ምንፈትሽበት የሰዎችን ውጣውረድ ና የስኬት መሰላላቸውን ዛሬ ላይ ሆነን ወደኋላ ትመልሰን በምልሰት በመልሰት የምናይበት ጭምር ነው የሚሆነው አሁን እንግዲህ ይሄ የዳጉ ሌላው ገጽ እይታችን በአብዛኛው ከስኬት ይጀምራል ማለት ነው እንደምታውቀው የአካል ጉዳትና ጉዳተኝነት ጉዳይ ላይ ትኩረት ተደርገው የሚዘጋጁ አብዛኞቹ ዝግጅቶች ከአሳዛኝ ገጽታ ይነሳሉ ማለት ነው እና አሳዛኝ ገጽታው አዝነ ነው የምትጀምረው ከዛ በኋላ የምጠብቀው አንድ ነገር አለ እርዳታ ማለት ነው እና ሰው እንዴት ልርዳው ነው ቀጥሎ የሚመጣው ማለት ነው የዳጉ ሌላው ገጽ ግን ይሄ እንግዳችን ለሌሎች ምን አደረገ ምን አበረከተ ምን አገዘ ለሀገሩ ምን አስቀመጠ ከሚለው ነው የሚነሳው ማለት ነው እና ከስኬቱ መጀመሩ አንድም ለአካል ጉዳተኞች መነቃቃትን ይፈጥራል መነሳሳትን ይፈጥራል አካል ጉዳት ለጊዜው ለሌላቸው የማህበረሰብ ክፍሎች ደግሞ የግንዛቤ ወይም ያስተሳሰብ ለውጥ እንዲያመጡ ያደርጋል እና አብዛኛውን ጊዜ አይተ ከሆነ አራያ የሚሆኑ ሰዎች የሚመረጡት ከኛ ገር አይደለም ብዙውን ጊዜ የውጭ ሀገር ተሞክሮዎችን ነው የምንወስደው እና በውጭ አለም ስኬታማ የሚሆኑ አካል ጉዳተኞች የተመቻቸላቸውን ምቾት በማስቀደም ከዛ እነሱን የማስተዋወቅ ስራ እንሰራለን ታስታውስ ከሆነ የቅርብ ጊዜ ትውስታችን ነው እዚህ ሀገር በእግሯ አውሮፕላን አበረረች ተብላ የመጣች ስት ነበረች እና ጀሲካን ያስተዋወቅንበት መንገድ እኛ ገር እንደዚህ አይነት እድል ቢመቻችላቸው ያሉ አካል ጉዳተኞችን ተጠቅመን እዛ ደረጃ እስኪደርሱ ብናበቃቸው ስንት አካል ጉዳተኞች ተአምር የሚያሰኘ ስራ ይሰሩ ነበር የሚለው ጥያቄ ምልክት ውስጥ ያስገባናል እውነት ለመናገር የጄሲካ ነው ያህል እድሉ ሳይፈጠርላቸው እንኳን በራሳቸው ጥረት በራሳቸው ችሎታ ብዙ ስኬት ላይ የደረሱ አካል ጉዳተኞች የዚህ መድረክ እንግዶች ነው የሚሆኑን ማለት ነው እውነት ነው እንግዲህ ወደ ዓለም አቀፉም እንሻገራለን በምስል እያቀናበርን ወደ ሀገራችን በመመለስ የውጭ ሀገር ጥሩ ተሞክሮ ያላቸውን ጥሩ ልምድ ያላቸውን ሰዎችም እናቀርባለን የግድ የሀገር ውስጥ ብቻ ላይሆን ይችላል እንደ ስቴፈን ሆኪንግ የሚባለውን ሰው እናቀዋለን በአለም ላይ ከ20 ከ30 ሚሊየን በላይ ኮፒ መጽሐፍ እያሳተመ እየሸጠ ሰው ነው ወንበር ላይ ነው የሚቀመጠው አይንቀሳቀስም ሰው ነው የሚመግበው ግን የጻፋቸው መጽሐፎች እንዳልኩሽ ነው በብዙ ሚሊዮን ኮፒ የተሸጡ መጽሐፎችን አትሞ ለዓለም አበርክቷል እንግዲህ ስለ ህዋ ምርምር ስናነሳ በቁጥር አንድ የምናስቀምጠው ሰው ነው ከፍተኛ አካል ጉዳት ያለበት ሰው ነው ይሄ ሰው ና በጣም ብዙዎች አሉ በጣም ብዙዎችን ማንሳት እንችላለን ወደ ሀገራችን ስንመጣም ከራሳቸው አልፈው በርካታ ሰራተኞችን የስራ ድል የፈጠሩ ለብዙዎችን የሚደግፉ ብዙዎችን የሚረዱ አካል አሉ በጣም ብዙ ብር ያላቸው እኮ አሉ ግን ወደ ሆቴል ሲገቡ ወደ መዝናኛ ቦታዎች ሲገቡ ሲኒማ ቤት ሲገቡ የተለያዩ ቦታዎች ሲገቡ ሰዎች የሚያዩበት እይታ ግን ትክክል አደለም ነው ሌላው ገጽ እንግዲህ ይሄኛውን ገጽ ነው እየገለጥን ግጥምኞቻቸው እናመጣለን ልና የምንችለው እነዚህ ነው በትምህርቱ እስከ ከፒችዲ ዲና ከዛም በላይ የሄዱ በንግዱና በቢዝነሱ አንቱ የተሰኙ በአርቱ ብዙ ስራዎችን ኪነ ጥበብ ላይ በጣም ብዙ ስራዎችን የሰሩ በተለያዩ የስራ ፈጠራዎች የተለያዩ ንቅናቄዎችን በመፍጠር በፖለቲካው አሁን በትልልቅ አመራርነት ደግሞ ከፍ ባለ ደረጃ የምናያቸው አካል ጉዳተኞች አሉና እና የእነዚህ የአካል ጉዳተኞች ስኬት ከምናየው ሳይሆን ካላየ ነው ገጽታው ጀምረን ወደ እንግዲህ የኢሳት አድማይ ተመልካቾች እነሱም እንግዲህ ሀሳብ እየሰጡበት አብረውን የሚቆዩ ነው የሚሆነው ሁለተኛው የዳጉ ሌላው ገጽ ይህንን ይመስላል እንግዲህ በሁሌዳጉ ፕሮግራማችን በሳምንት ሁለት መሰናዶዎችን እየያዘን የምንቀርብ ይሆናል ቀደም ሲል በዝርዝር ያየናቸው ናቸው እንዲህ እንደ እንግዲህ ወሪያና በዛም ሌላ ጊዜ በተለያዩ ቅንብሮች የተለያዩ እንግዶች ጋር እያዋዛን ምክንያቱም የአካል ጉዳት ጉዳይ ቀደም ሲል በነበረው ልማድ ብዙ ጆሮ ያልተሰጠው ትኩረት ያልተሰጠው እይታ ያልተሰጠው ልብ ያልተባለ ጉዳይ ነው ከዚህ በኋላ አድማጭ ተመልካቾቻችን የቴሌቪዥን ጣቢያቸውን ሰዓት ቀይሩ ሁሌ በማየት በመስማት ሀሳብ አስተያየት በመስጠት አብረውን እንደሚቆዩ ተስፋ አደርጋለሁ ይህንን ዝግጅት ደግሞ በማዘጋጀት ዘመነ ዮሐንስ ና የኔ ያለም ካሳውን አብረናችሁ የምንዘልቅ ነው የሚሆነው እናዘጋጃለን ወደ አድማጭ ተመልካቾች እናቀርባለን ማለት ነው ከኢሳት የስቱዲዮ ባለሙያዎች ጋር በመሆን ይህንን ዝግጅት አዘጋጀንላችሁ ሳምንቱ ጥሩ እንዲሆን ከወዲሁ እየተመኘን ምንም አካል ጉዳተኛ ሳይኖር ወይም የአካል ጉዳት ሳይፈጠር ሰላም ሰላሙን የምንሰማበት ቸሮሬ የምንሰማበት ና የምናይበት ሳምንት እንዲሆንልን እየተመኘን ሳምንት በመደበኛ ፕሮግራማችን እንደምንገናኝ ቃል እንገባለን ጠብቁን